ቀን ፍትህ አይን የላት አታይ እንዳታዳላ በጭንቃችን ቆመች መንገዱ ኑሩኝ ብላ አራሁን ስፈራን እንቅልፍ ያዛት መሰል ሚዛን እንዳታው ሰላም ጤና ይስጥልኝ በመላው ዓለም የምትገኙ ውድ ቤተሰቦቼ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለኔ በዛ ሰላም ለእናንተም በእያላችሁበት ብዙ ተተርፍ ይበልልኝ። ሰላም ነኝ። ዛሬም ባጭር ቪዲዮ ለእናንተ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና እጠይቃለሁ። በራያ ቆቦ ላይ እንግዲህ በጣም አስከፊ ነገሮች እየተፈጠሩ ነው። እግዚአብሔር ያሉትን ይጠብቃቸው፣ የሞቱትንም ደግሞ ነፍስ ይማርልን። በሰው ሀገርም ሆነን በሃይማኖት የምንባላ የምትባሉ ልጆች እባካችሁ ልብ ይስጣችሁ። እዛ ምስኪኑ ገበሬ እየታረደ እየተሰቃየ ነው ያለው እና ደግሞ በሰው ሀገር ላይ እንደዚህ መባላቱ ለጠላት ቦታ ማመቻቸት ነው እንጂ ሌላ ነገር ምንም ትርፍ የለውም። ማንም የኛን ሰላም የኛን መቀየር አይፈልግም። ስለዚህ እኛው እርስ በርሳችን ተመካክረን እንፍታ ችግሮቻችንን ማለት ነው። እንደዚሁም አርቲስት ሜሮን ጌትነት አጭር ግጥም ይዛ ልመታለች በወገኖቻችን ዙሪያ፣ እሱንም የማቀርብላችሁ ይሆናል። ነብረን እንየው። አባቴ ተሰቅሎ፣ ወንድሜ ተቃጥሎ፣ እህቴ ታግታ፣ እናቴ ተቀልታ፣ አያቴ ተሰዶ፣ ሕፃን ልጄ ታርዶ፣ አሞኛል አሞኛል፣ ወገን ሞቶብኛል፣ ሰው ተገሎብኛል። በማያውቀው ጉዳይ ባልገባው ጨዋታ በሌለበት ግንባር ባልዋለበት ሜዳ ቀድሞ እየተመታ ተጨምቆ ተጨምቆ ጠብ ላይልለት የድላቸው ፋይዳ መከራ የሚገፋው እየወደቀበት የማያውቀው ዳ ሞት እያንዣበበ ደክሞት ካረፈበት ከደሳሳው ቤቱ ለማይሞላ ኑሮው ለማይነጋው ሌቱ ዛች ጥርስ እያፋጨ ጥይት እያፏጨ ካራ እየተሳለ ቀስት እየተሾለ አለ ከተፈጥሮ ታግላ ጎታች ባህል ጥላ ልትማር የተጋች ቀን ይወጣል ብላ መድረሻ ተነፍጋ መንገድ ላይ የቀረች እህቴ የት አለች? አሞኛል፣ ሰው ተገሎብኛል፣ ሰው ተሰዶብኛል፣ ተፈናቅሎብኛል ከኖረበት ቀዬ ያቅሜን እጮኋለሁ የሰላም የፍትህ የህግ ያለህ ብዬ። የኔ አቅም ለቅሶ ነው፣ ድምፅ ልሆናቸው ልጩህላቸው ስል ይመጣል ሳይፈራ አሳቆ ሊያፈነኝ ቃላቱን የሚስል ምንድነሽ ይለኛል ለእንትና ለገሌ ጉዳቴ ሳይገደው የሟች ወገኑ ነኝ ንጹህ ሆኖ ሳለ ለሞት የሚማገደው። ለምን ዛሬ ይለኛል፣ የት ነበርሽ ይለኛል፣ ይሳለቅብኛል ድምፄን እየለካ ዝምም ስል ስጮህም ለሱ ፖለቲካ። መርጠሽ ነው ይለኛል፣ መርጦ ገዳይ ካለ በየአደባባዩ መርጬስ ባለቅስ ማን ይሆን ከልካዩ? መርጬ አለቅሳለሁ ለተገፋ ህዝቤ ለሞተ ወገኔ፣ ቡድኑን አንታብጀው ንጹህ መሆኑ ነው የሚያገባኝ እኔ። በፈለኩት ጊዜ በፈለኩት ቦታ ስችል አለቅሳለሁ ሳልችል በዝምታ። ፈቃጅ አልፈልግም ለራሴው ስብራት ሐዘን አስተማሪ፣ አስታዋሽ አልሻም ላጣሁት ወገኔ የጩሂለት ጥሪ። እጮህለታለሁ በፈለኩት ጊዜ በፈለኩት ቦታ ሳልችል በዝምታ። የማነሽ ምንድነሽ ከየት ነሽ ይለኛል፣ ከየትስ ብመጣ ገድያ አልፎከርኩኝ ሞቶብኝ ነው እንጂ አቅሌንም ማጣ። ገዳይ ንጹህ ፈጅቶ በኮራበት ሀገር
ለተገፋ ማልቀስ ለምን ነው የሚያስወግር? ገሎም አይበቃውም እሰይ ብሎ አይረካ። እንባይን አድርቆ ሀዘኔን መቀማት አዲስ ፖለቲካ። እጮህለታለሁ ንጹህ ሲጎዳ ባልመረጠው ደሞ ባልመረጠው መልኩ ክርስቲያንም ሙስሊም ጥፋት ከሆነበት በመርጫ ማምለኩ። ለአማራ አለቅሳለሁ በጅምላ ለሚያልቀው ለሚፈሰው ደሙ። ለትግራይ ጮሃለሁ ጦርነት ሲጎሰም በልቶት ሰቀቀኑ ስደት ለመረጠ ከገዛ ሀገሩ ከገዛ ወገኑ። ለተደፈረችው ለተሰበረችው እንግልት እህቴ ለሐዘነች እናቴ ለኦሮሞ ወንድሜ ለደቡብ አባቴ ለአረሪ ሱማሌ በኒሻንጉል አፋር ድሬዳዋ ላለ ወይ አዲስ አበባ ለተበዳይ ህዝቤ ለሞተ ወገኔ እጮህለታለሁ። ቡድኑን አንታ ብጆው ንጹህ መሆኑ ነው የሚያገባኝ። እኔ ትናንት ጮኬያለሁ እጮሃለሁ ዛሬ እጮሃለሁ ነገ። ሁሉም ወገኔ ነው ንጹህ ሆኖ ሳለ ድምጹ የተነፈገ። እጮህለታለሁ እጮሃለሁ። ቆንጂት ሰላም ነው? ሰላም አምሮብሻል። በነገርሽ ላይ ያ እዛ ጋር መታየው መኪናሽ የኔ ነው። ታዲያ ቁልፉን ጋር ምን ያረጋል? ሻካቦ እዚህ ጋር እንግዲህ ሁሉንም በቅደም ተከተል አይተነዋል። የሚራት ነብዩ ሰርግ በእውነት በጣም ደስ የሚል ሰርግ ነው። ኢትዮጵያዊነትን ያንጸባረቀ በጣም ያማረ ሰርግ ነበረ። መልካም ትዳር ብያለሁኝ። የዛሬ አመት ደግሞ ልጃችሁን ታቅፋችሁ እንድናያችሁ ፈጣሪ ይርዳችሁ። ተጀምሮ የሚቀር ሳይሆን እስከ ፍጻሜው ድረስ እስከ መጨረሻው ድረስ ዘልቆ የሚቆይ የትዳር የፍቅር ጊዜ ይሁንላችሁ። እንደዚሁም አንድ ሙስሊም ወንድማችን ያስተላለፈው መልእክት አለ። እሱንም አብረን የምናይ ነው የሚሆነው። እባካችሁ ግን በሃይማኖት ዙሪያ የምትጣሉ ልጆች ልብ ይስጣችሁ፣ ልብ ይኖራችሁ። እራሳችሁ ተነጋግራችሁ በውስጥ መፍታት ትችላላችሁ። ለሰው ዜጋ ደግሞ አሳልፋችሁ የራሳችሁን ዜጋ አትስጡ ባይ ነኝ። እኛ በሀገራችን ስንኖር ተጣልተን ተጨቃጭቀን ምናምን አይደለም፣ በጣም ተከባብረን ተዋደን ነው የምንኖረው። እና ደግሞ ለውጪ እየተላለፈን መሰጣጣቱ ለጠላት ቦታ ማመቻቸት ነው እንጂ ምንም ፋይዳ የለውም። እና እስቲ ወንድማችን የሚለውን እንያብረን። السلام عليكم ورحمة الله وبركاته ወድህቱ ወንድሞቼ እንዴት ናችሁ? ትላንትና ናዛር እየተለቀቀ ያለው ትልቁ ችግር ማን እንደሆነ ታውቃላችሁ? ራሱ እኛ ሙስሊሞች ነን። ምክንያቱም ሙስሊም ነን ላኢላሃ ኢላላህ ማለታችን እንጂ በምን እንደምንመራ አናውቅም። በሁላችን በስሜት ነው የምንገፈው። ምክንያቱም ያ ጀማዓ የሰውን እምነት አትንኩ በሚባል ጊዜ ልክ የኔን አሰላም ጥጪ የነገርኩት ይመስለዋል። ነገሩ ግን አላህ Subhanahu Wa Ta'ala ምን ይላል? ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم الى الله Subhanahu Wa Ta'ala በአላህ ያላመኑትን ሰዎች አትሳደቡልን። ምክንያቱስ ለምንድን ነው የተከለከለው? በቁርአን የተከለከለው። ምክንያቱም አንተ እምነታቸውን በሚነካ ጊዜ እነሱ ደግሞ እምነትህን ነኩባል አላህን ይሳደባሉ ይላል። እና ታዲያ ጥፋተኛው ማን ነው? ፋጡማ፣ ኸዲጃ፣ ማርያም፣ አብደላህ፣ መሐመድ ይላል። የአላህን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፕሮፋይል ያደረጋ ስንቶቹ ነው የሰው እምነት የምትሳደቡ? ራሳችሁ ነክታችሁ አትንኩን ይባላል።